ጆሮ ላይ ስልክ የምትዘጊው? ብቻኩትን ያለው ለሰው ልክን ስራ ብትሞክሪ ነ ተቀበይ ለምልሽ ፍቁ ምላሽ በሰጠሽ የአባትሽን መልካም ስም በክፉም ባላስነሳሽ ነበር። ጥንባጠፋውን የሁሉ ቅሳ ያንችን የግርማ የሚያባባ ስሜ ለመጠበቅ ስል ከራሴ ሸሹ። የኔንና የማማን ፍላጎት የአባባን ቃል ግን ግርማ ሞገስ አታሳጭው። ነፍሱን ይማረውና አባታችንዳና እናማ የማናውቀው በልሁ ገንዘቡን አፍስሱ ወይኒ ተመላሱ የአባትሽን ክስ እድሜ ይፍታህ ብይን የደም ካሳ ክሱ ከኖረበት ቤቱ ለክብር ያበቃው ሁሉም የማውቀው ታሪክ ነው። ታሪክ ቀርቶ ተረት ነው ብትይም የበልሁ ውለታ ንጹህ ቤተሰባዊ ፍቅር ያሰረው ቁም ነገር ተከፍሎ ለማያውቀው ከፈጣሪ በታች ስትመኪበት ይገባል። በመልካም ጸባዩ በልሁን የሚያህል ትልቅ ወዳጅ ያዘጋጀልሽን አባትሽን ነፍስ አታሳዝኝው። አባባሪ ጊዜ ለሚፈታው ችግር ታጥቆ እኔን ለጭዳ ማቅረቡ ሁሌም እንዳዝንበት ያደርገኝ። በተሰቀለው ኤልዳና አባት እኮ ለልጁ ክፉ አያስብም። እኔን ለበሉ አሳልፎ መስጠቱ ግን ትልቅ ስህተት። ምንድን ነው ስህተቱ? አልጋ ባልጋሽ ኑሮሽ መሰረቱ የአባባ ማስተር ፕላን መሆኑ ነው ጥፋቱ። ምን የተለወጠ ነገር አይሽም? በጣም በአካል ወይስ በባህል? ውስጣዊውን የተፈጥሮ ስሜት ለመጋራት የተቀናነብ መስሉ በሂደት ፍቅር ሊጸነስ ግድ ሆነና በቀረ አፍቅሬ ያረፍኩት ብለሽኝ እንዳርስቅ ያንተ ጉዳይ እንደሚያሳስበኝ ልታውቅ ይገባል። እኔም ግን ያንቺ ጉዳይ አያሳስበኝ። ስንገናኝ ነው እንጂ ከተለያየን በኋላ ስላንቺ አስቤ አላውቅም። ይህን አስብ ቀረብከኝ። በጊዜያዊ ደስታ እንደተቀራረብ ልቦና ሻቋል። መቼም አንሶላ ስለተጋፈፉን ብቻ በሎ ያገባኛል ብለሽ አስበሽ ከሆነ ተጃጅለሽ። ማገናዘብ ብትሽማ ማጣፊያ ካጠረው ተራ ሰው ጋር ጊዜሽን በከንቱ አታባክሽ። ዝም በል አንተ። የምግባር እንጂ የሰው ተራ የለው። ደግሞ መውደቄ ለጅቼ በምርጫ ተጉዣለሁ። ምርጫሽ እንቅፋት የበዛበት ይመስላል። ምን አለ የምንልሽን ሰምተሽ የአባትሽን ነፍስ ይማር ብታሰኝ። ማማ ከዛሬ የምትሉኝ ሰምቼ ከበሉ ጋር ወጥቼ ገብቻለሁ። ዛሬ ግን በቃኝ። እንዳፈርኩና እንደተከስኩ ብሞት ኑሮሽ። እማ አንቺ አትሞችብኝ። ኑሮዬን እኮ የምኖረው እኔ ነኝ። ኤልዳና በአንቺ የተነሳ ይሄ ቤት አይበጠበጥምሽ። የአደራ ቃል ተወቃሾኝ የንስሐ ዘመኔን መግፋት የለብኝ። እማማ የአባባ ቃል እኮ የህይወት መስመሬ ነው። ያቃል እኔም ስጋይ ለጥማካ ነፍሴን ፍቅር ለሌለባት ቤት አሳልፌ መስጠት አልፈልግም። ኤልዳና ምን ሆንክ ደግሞ? ምንም አልሆነ አለ ማማ። አዳሜ የሚዘናፈል ጸጉር ያላት ይመስል አራት ጸጉር ይዛ አንዷ መጣችና ፐርም መቀባት እፈልጋለሁ አለችኝ። ጸጉሯን አየሁና ተየኔ ለቤት ይሄ ጸጉርሽ ለፐርም አይሆንም ስላት እኔ ነኝ አንተ የምታውቀው ቀባኝ ስትለኝ እሺ አንቺ ነሽ የምታውቂው አልኩኝና አንድ ጣሳ ፐርም ሙሉ አናቷ ላይ ልድፍ። ይገርምታል። ከዛ ጠላቶ ብንበል በሳምንቷ እንደፍ የተቃማቷ ብን ብሎ መላጣመ። በዛ ላይ ማማ አይ ጥቁረቷ ባሞ ከገብርኤል ጠበል ያሳደዱት አጋንንት መስላ ጸጉሬ መልስልኝ ብትለኝ ምን አባቴ ውስጥ ልግባ? ደስ ቁም ነገር እኮ ነው የያዝነው። ቅባት ተወደደ ማበጠሪያው አይበረክት። በዛ ላይ ምድረ ቁርንድር ጸጉር ሁሉ ካስክ ውስጥ እየገባች ኤሌክትሪኩ ከቆጣሩ እየመለስ ያንን ትልቁን ቴፕ ሊያቃጥልብኝ ነው። ወይኔ ደሱ አዲሱ ያ ያንተ ችግር ትሰማኛለህ? የጀመርነውን እስክንጨርስ ወጣ ወጣ ለምንድን ነው ወጣ? አሁንም በዚች ምስኪን ልጅ ላይ ዶልታችሁ አልጨረሳችሁም ማለት ነው።
ቆይ ንገሩኝ እስቲ ምን ትሆነላችሁ? አንተ እዚህ ውስጥ አያገባህም። ግጥም አድርጎ ያገባኛል። አጎቷ እኮ ነው። አጎቴ ወይ ለጊዜው እምትረዳት ነገር የለም። እና መፍትሄው ለማትፈልገው ሰው መሸጥ መለወጥ ነው። ልትጣላኝ የምትፈልግ አልመሰለኝ። ለዛ ጭራቅ አሳልፋችሁ አሰጧት። እኔ ደሱ አዲሱ አታውቁኝም ማለት ነው። ደሱ? አቤት። አልወጣም። ዩኒፎርም ስለምትለብሰው ልጅ። ኦ ስዊቲ፣ ስሚ፣ ሚስትነትሽ ለጓደኛ ይችላል አይደለም? ጣሽን እዛ ይጂና ለሰማን አይባልሻል። ለምን ደወልክ? ደህና ልጅ ወጥቶልኛል እሱ። አሁን ለምን ደወልክ? ዙሪያ ጥምጥም አትሂድ። ንብረትህን ማግኘት ከፈለግ እኔም ከአንተ ምን ማግኘት እንደምፈልግ ታውቃለህ። ጨረሱ። አንድ ቀን ዋጋህን ታገኛታለህ። እንደዚህ ትሆኛለሽ። ጠንካራ ሴት መሆን ያለብሽ፣ የሰዎችን ስህተት ማሸነፍ ያለብሽ ደግሞ በእንባሽ ሳይሆን በጥንካሬሽና በተስፋሽ ነው መሆን ያለበት። እውነትሽን ነው። ድሮስ የአንድ የውበት ፀጉር ሰራተኛ ፍልስፍና ምኑ ይጥናል? ግን አንድ ነገር እንድትረጅልኝ የምፈልገው መቼም ቢሆን መቼም ከአንቺ ጋር መሆኔ ነው። ልሂድ? ኤልዱ ውጣ። ልሂድ? ኤልዲ፣ ኧረ የፀጉርሽ እኮ ተሰባብሯል። እባክሽ ከሰዓት በኋላ ነይ እና ፀጉርሽን እንደሚሆን ላድርግልሽ። ደሱ ወይ አሁንም ውጣ። በርጂ ልጄ። ኮሌጅ ልጨርሽ መሆኑን ጌታቸው ነግሮ ደስ ብሎኛል። አይዞሽ፣ እኔ እናትሽ እያሉ ሰርግሽንም ምርቃትሽንም ወገቤን አስሬ ነው የምደግስልሽ። እሺ ማማ። ታዲያ ትምህርቴን እስክጨርስ ድረስ አደራ አደራ። ጌቼን ይንከባከብ። ወይ ጉድ! እች ነገር ጌታቸውን ያልተንከባከብ ምን ልንከባከብ ነው? በስተርጅና እኮ እግዚአብሔር የሰጠኝ ጨዋሪ ልጄ ነው። ወይ ታድሎ እድሉ ሆኖ በደረሰበት ሰው ይወደዋል። ሰው የወደደው እግዚአብሔር የወደደው ይባላል። አንቺም የጌታቸው እጮኛ በመሆንሽ እግዚአብሔር አገኘሽ። ለሲበዛ እኮ ለሰው ሐሳብ የተባረከ ዘሩ ይብዛ። እኔም በስተርጅና የወላድ መካት ነው እንጂ እኮ ለስሙ ማውልጃ። ግን መወለድ ቋንቋ መሆኑ ጌታቸውን ሰጥቶ ሰምቶ ጌትዬ የተቸገረን ለመርዳት ለዚች ምድር የተላከ መልአክ ሳይሆን አይቀርም። እኔንም እሱንም ያገናኘን ይሄው ነው ማማ። በዚህ ኑሮ ሰዓት በሆነበት ጊዜ እንደዚህ አይነት ሰው እኮ ከስንት አንድ ነው የሚገኘው። ማለት የኔ ነገር በወሬ ጠምጄ ያስኩሻል። ቁጭ በሉ። ምን ችግር አለ ማማ? ይሄ ቁም ነገር ነው። እናውራ እስቲ። አሁን ሁሌ መልካም ማድረግ ነው። Yeah.
መሆን ያለበት እንድንናገር። ምንድን ነው የሚሆን? ኤልዳና ለአንተ ተሆን ዘንድ ላመቻችልን። መካረር ያለብን አይመስለኝም። ጥሩ የዲፕሎማቲክ ማስፈራሪያ ሆነች። እባክህ እኔ ደሱ አዲሱን አታውቀኝም ማለት ነው። ማነሽ? ልጅቷን እያጠብሽ ጠብቂ። ውሻ በበላበት ጨዋል ሲባል ስንታል። የውሻ ማገሪያስ ከጌቶ ውስጥ ግቢ ነው። በር ላይ ቆሞ ከሚያላዝ ለማኝ ግን በግቢ የታሰረ ውሻ ሳይሻል ይቀራል። ይቃላት ቁማ ልቆምራለ የመጣሁት በእኔና በኤልዳና መሀል ጣልቃ መግባትን ታቁማል። ካለበለዚያ ግን የሚደርስ አንተ ካለበለዚያ ግን ምን ልትሆን? ቆይ ንገረኝ፣ ካለበለዚያ ግን ምን ልትሆን? ማድረግ ወደማልፈልገው ነገር አትፍ። ኤልዳናን እወዳታለሁ ታውቃለህ። ላጣት አልፈልግም። እሱ አትወድማ አትወድም። ለምን ችኮት ሆናል? እሱ አትወድማ እንኳን ያንተ ልትሆን ቀርቶ በልሁ የሚባል ስም ስትሰማ የሌለባት ወባ እየተቀሰቀሰባት እያስጀምልቶ አልፋ ቁጫል። እሺ ካለበለዚያ በዚህ ፊት ላይ ጠብሼ ዘመናዊ ንቅሳት ነው አስመስልን ነው ነው። ጥሩ አሁ ጥሩ በጣም ጥሩ እንኳን ይሁን ጥሩ። መውጣት ከሚያስቸግርህ አጣብቂኝ እስኪ መግባትን እወቅ። እጠብቃለሁ። ግንና እዛ አይነት መልካቸው ላይ ደንፋ። እሺ ፎርፎር ስታራግፍ መኖር ስራ ነው። እሺ ስራ ነው። ስራ ፎሮፎሮ የምንቆርቆር ስራ ነው። ለእንዳንተ አይነቱ ከምትሸነፍ ደግሞ ብትሞት ይሻላታል። ኤልዳና እንደሆነች ህልም ናት፣ አትገኝም። ምን ይመስላል ባካችሁ? ይሄ ችኮ መንቻካ ይኸው። ስማ ጸባይ ኖሮ ኖሮ ይህን ጸጉርን እንደው መላመል አደረግልህ ነበር። ሲያስጠላ ባካችሁ። እንደምኖር የለ ሰላም ለዚህ ቤት ስታጪ ለምን ራስ የሚቀፍሽ ራስ ይሻል? ምን ይደረግ? የጥበሶቹ የሚቀብቁ ናቸው። አትሳሳች። ከገቡበት ምን አባያለም እስኪወጡ እንጂ የሰውን ስሜት ፈጥኖ ለመረዳት ግን የታደሉ ይመስልሽ። በተለይ አንተ እውነትን በልብ ፍቅርን በአይነት የምትመግበኝ የልብ አውቃይ ነው። እንዳንቺ ግን ፍቅር ሰጥቼ ማጥገብ አይሆንልኝ። እንደምትም እኮ አትናገር ብዙ ነገር ይናገራል። የፍቅር አይኖች ናቸው። በጣም በጣም እድለኛ ሰው። አንቺ እኮ ለእኔ ውድ ሴት ነሽ። አንተም ነፍሴን ከአውሬዎቹ የታደጋት አጥንቴን ከሸፈንኩ በስጋ የተርፉ ማንንም የማድንበት ጉልበት የለኝ። እንደምታይኝ ከዚያሽ ምሽት በኋላ እኮ ነቅቶ የማገኝ እንደማይመስለኝ ታውቃለህ። ሁን ያለው በኬኔዲ ቤተ መጽሐፍት
እኔ ለተጨማሪ መረጃ አንቺ ደግሞ ለትናንሽ ተቀመጭ ተገናኝ እና አንዳችን ለአንዳችን እጅ ሰጥ። ማን ነው ማራኪ? ማነውስ ደግሞ ተማራኪ? እኔ ማራኪ፣ አንቺ ደግሞ ለምን ነው የማራኪ? ዲበጅን ጥላይ ነው አይደለም? አይደለም አይደለም አይደለም። እሺ እሺ በቃ እሺ። ምን ታገኝ? የጠፋችብን ገጸ ባህሪ አገኛት? እሷ ነው ግን አንዱ እንደጠፋ ቀረ። እሷ ነው ታገኛትሽ? የቤትን በር ከፍታ ሰተት ብላ ገብታ ትራስታ ጠፋ ስቆዝ። ችኮ ይልቅ በማርያም ስጠኝና ላንብቦ። አይ ሳልጨርስማ ታለ። የበር መንገታ ንጹህ የተሰባዊ ፍቅር ያሰረው ቁም ነገር ጨዋታው እንደተለመደው ነው። ከስድስተኛው ዙር በኋላ ወደ አዲስ ጨዋታ ነው የምንገባው ማለት ነው። እና ለዚሁም በተመደበው ለእያንዳንዱ ጨዋታ 50 ሺህ ብር ነው። በአጠቃላይ የመጀመሪያው ዙር ድርሻ ያለ ስታው 200 ሺህ ብር ነው ማለት ነው። ሌላው የግርማይ ማስያዣ ገንዘብ ነው። ለዚሁም አንተ ወስና ወስርከው መሰረት የቤቱ ካርታ የሌለም ዋጋ
ጨዋት ቢሆን ኖሮ ግን ታመሰግነኝ ነበር። ነው በልቦ ማለቴ እኔ አንተን ውለታ ማቃለል አይደለም። ያንተ ውለታ ከውድቀት አላዳነኝም እያልከኝ እውነቱ ታይቷል። ካሳ ጠባቂው መጥቶ የነገረኝ ይሄ ነው። ምን ምንድን ነው የነገረ? ቤቱን ፈላጊ ሰው መጥቷል። የአስራ አምስት ቀን ጊዜ ይሰጣል። የአስራ አምስት ቀን ብቻ ልጄ፣ ነቅቷል እኮ ተነሽ እንጂ። ምን ላድርግልሽ ነው? ካፈጠና አይታለፍ። እኔ ግን እንዳንቺ ተማሪ ነው አልጨነቅ። እኔም እንዳንቺ መልእክቴ ለመሆን ባስብ ኖሮ ግን ቤት ተቀበል ምጽላ ይመስለኝ። አረለም አሁንም ትጸልያለሽ? ብዬም ደግሞ ምጸልኝ ሀገራችንን ሰላም እንዲያደርግልን የአባትሽን ነፍስ ከአብርሃምና ከይስሐቅ ጎን እንዲያኖርልን እኔንም ግርማንም እንዲሁም እጮኛሽን በለውን ሰላም ያደርግልን ዘንድ። ጸሎትሽ ጥሩ ነገር ነው፣ ግን ማን ነው በለውን እኔን እጮኛ ያደረገው? ከማንም በፊት አባትሽ። እውነቱን ልንገርሽ አባባ ተሳስቷል። አንቺም ግርማም የሱን መንገድ ተከትላችኋል። በለው ለእኔ ምንም ሊሆን አይችልም። እኔ ደግሞ ራሴ መረጥኩ ስማል እና ኤልዳና፣ እኔ የመረጥኩልሽ ለአንቺ የማይበጅ ነው። የሚበጅም ቢሆን ለሰራው ውለታ እንደ ውለታ ከሚያይን ሰው ጋር ግን አብሬ ነው የማልፈልግ። እግዚአብሔር ልብሽን ያራራ። እኔስ በጸሎቴ ሁሉንም ነግሬዋለሁ። እንዲህ እስካሁን አልገባም። ትዘግብኛለሽ መንገድ ላይ ሳይ እንዳላየሽ ማዶ ማዶ ታያለሽ።
መቀመጥ ይቻላል? ለምን መጣ? አይሽ ለማየት። አይናል ምን ሆነልሽ ተባልክ? ይዛሬን ያደርገውና እጅ ለእጅ ተያይዘን እንሸራሸር ነበር። እነኚህን ውብ አይኖችሽን እያየሁ ዓለም የኔ እስክትመስለኝ ድረስ። የምትፈልጊው ነገር ሁሉ ሆንልሽ ነበር። ያኔ ሰው ሳልሆን የቤተሰቦቼን ፍላጎት ለማሟላት ስል አድርጌው ነበር። አሁን ግን በሉ በፈጠረ ብለህ ስለ እግዚአብሔር ልትሆን በቃ። ታል ምን አይመጨቃጨቅ አልፈልግም። ምን ቆል ነበር ሚልና አብረን ቆየን ባቸው ጥቂት ወራት ውስጥ ያስቀየምኩሽ ወይም የወደድኩሽ ነገር አልነበረ። ምንድነው ኃጢአቴ? ምንም ነገር የለም። ታዲያ ለምንድነው ስታይኝ አውሬና የሰው የምትበረግኝ? እኔ እናንተ በመንታ መንገድ ላይ የቆምን ሰዎች ነን እና እኔም አንቺም ካልሆንን ጥፋተኛ ታዲያ ማን? ጥፋተኞቹማ እራሳቸውን ያውቃሉ። ለማትጂን ያውቁ አንቺ ጋር በፕሮግራም መገናኘት ለኔ ተስቃይ ነበረ። ግን ልብሽ ለወጣን ብዬ ተስፋ አድርጎ ነው። እኔ አልሆንም ነው በሀገሩ ላይ ለአንተ የምትሆን ሴት ጠፋች። ሁሉም ቢጨፈለቁ ያችን ነው ባል ነው ብለሽና ኤልዳና፣ በፍጹም ልቤ ይወድሻለሁ። ለአንቺ የማልሆነው የማላደርገው ነገር የለም። አንቺን ብዬ መባዘን ጀምር አባትሽን ከማወቄ በፊት ነበር። ሰው ነኝ፣ ልሳሳት እችላለሁ። አንቺ እንደምትይው ጥፋት ቢኖርብኝም ባይኖርብኝም ቅርታሽ ናት። ከቅርንጫፍ የወደቀ ቅጠል በወደቀበት ደርቆ ይቀራል እንጂ ለበለ
ይመስላል።
የቻለንትን ያህል እየሞከ የሰጠው የጊዜ ገደብ እያለፈ እኔም ሁን ማማ አስረዳ ሞክ ትምክህተኛ ናት። እባክህ ትንሽ ትንሽ እስከመቼ ጠርቤት እየስካስ ነው ወይስ ባልነቴን ተቀምቼ እንዳንተ አማች እስክባለሁ? እርግጠኛ ነኝ ኤልዳና በቅርቡ ሁሉም ነገር ከጥልጦ ከቅርንጫፍ ላይ የወደቀ ቅጠል ነው። አሁን ለምራ የሰጠኝ ከነገደብ እያለ እና ማንን ባህርዳር ለሶስት ሳይና በዚህ ጊዜ ውስጥ ሩጫ ስመለስ ግን ኤልዳናን ቤቴ ላገኛት ይፈልጋል። ስለዚህ አይቻሉ ትን ይዘበር እንዳታድራለ ምል ገብቷል። የሶስት ቀን ጊዜ ስትቻል ሶስት ቀናት ብታደርማ ወግሽን አይቼ በሆነ እና ደስ ባለኝ ነበር። ግን አሻፈረኝ ካልሽ ብዙ ላይ ቆይ ዘመድኩ በሰማይ ያለችው ነፍስ ይቅር ትለኝ ይሆን እንጃ። ብቻ ክፉ አይካሽ ማ በቃ ቆረጥሽ። የቆረጥኩማ የቆረጥኩለት ነው ለካ እስካሁን። ይቅርታ ቤታቸው፣ በዚህ በሶስት ቀን ውስጥ ይሄ ቤት ተፈልጓል። ማለቴ ቤቱን እንድትለቅ። ልጄ ከውጭ ሊመጣ ስለሆነ በዚህ በሶስት ቀን ውስጥ ቤቱን ለቃ ሌላ ቤት እንድትፈልግ። የትኛው ልጅ ነው የሚመጣው? የመቴ ልጅ ነው። ነገርኩ እንግዲህ እስከ ሶስት ቀን ድረስ ለምን ያሳብ ሽፋ ለምትሰሚ? ሀዘንማ ሀዘንን ነው የሚወልደው። እንኳን ደስ ያለ የሆነ ሁሉ ሆኗል። እኖራለሁ ገና ገና ብዙ አመት እኖራለሁ። አንደበቴ ይናገር እንጂ ልቤ በፍርሃት ትዘላለች። አዎ ፈርቻለሁ። እንደ ድሮ ዙሪያዬን በልበ ሙሉነት ማየት አሸማቆኛል። በመሆን ውስጥ እየሆኑ ማለፍ ከባድ መሆኑ ዛሬ ነው የታየኝ።
አይገኝም። ራሴ ጭንቅላቴ ሊፈነዳ። ሄዳና እሱን ጋዜጣ ብታመጪ ይሻልሻል። ጋዜጣው ላይ ያለው ወሬ ምንድን ነው? የማዝነው የአባባን ቃል አለማክበሬ። ድፍረታችንን አይን እያየ መነጠቅ እኮ ቀስመ። ጋዜጣው ላይ ያለው ቃል የአባትህን ንብረት ወይም የአባትህን ሀብት የሚመለከት ጉዳይ አለ? እማማ፣ አንቺ ብዙ የማታውቂው ነገር አለ። ይኸውልሽ እማማ፣ አንቺ ቅዱስ ሰው ነሽ፣ ተመርጠሻልና ሂጂ። የቀረውን የዓለም ጣጣ ግን ለእኛ ተይልን። እኮ ያየኸውን ወይ የሰማኸውን ለምን አትናገረውም? ስሚ፣ ይሄ ሁሉ ነገር ግን የአንቺ ጦስ ነው። እሺ እንዴ? ጤና የለህም እንዴ ልጄ? ጤና የሌለውስ ሞልቷል። እንኳን ደስ አለሽ። እሺ እናንተ ልጆች ምን ሆናችኋል? ጋዜጣው ላይ ያለ ነገር ምንድን ነው? አትናገሩም? አንተን እኮ ነው እማማ። ተይው የተቋጨ ጨዋታ ነው። እሺ ታዲያ በሌሊት እንደም የሚያስወጣት ምንድን ነው? የለም ልከተላት። ማማ ማማ፣ ስነግርሽ ለምን አትሰሚኝም? የትም አትሄድም። ቁጭ በይ እንጂ የለም እናንተ ሰዎች፣ አንድ ነገር አለ እየቀፈፈኝ ነው። ማማ ሞተናል። ገላ ማናት እሷ? የለም ማማ ባትሰሚው ይሻልሻል። እንግዲህ ምንም የምንመልሰው ነገር የለም። ኤልዳና ካልነገርከኝማ ልከተላት እንጂ እንደዛ እየበረረች በማራት ብትሆንብኝ። ማማ እሺ፣ እነግርሻለሁ። ቁጭ በይ ቁጭ በይ አልኩሽ። ልጅ ለምን ታስጨንቀኛለህ? ይኸውልሽ ማማ ሰውየው ኤልዳና ፍቅረኛዬ ነው የምትለው ሰው ነው? የትኛው? ጋዜጣው ላይ ይወጡ እና ሕግ በጥብቅ የሚፈልገው ወንጀለኛ ነው ማለት ከሚሰራበት መስሪያ ቤት ሰነድ አጭበርብሮ በብዙ ሺህ ብር ስለሰረቀ ሕግ በጥብቅ ይፈልጉ። ሁሉ ውሸት ነው በለኝ። የዛሬ 4 ወር ገደማ በመስክ ስራ ሐዋሳ መሆን ታስታውሻለሽ አይደል? ከስራ መልስ ከጓደኞቼ ጋር ለመዝናናት ወጣ። አብዝቼ የወሰድኩት አልኮል
ከማላቃት ሴት ጋር አስተኝቶኝ ነበር። ማንያችን የመርከብ ምሽት ጠራጠራት ስለነበር ተመረመርኩ። ቫይረሱ በደሜ ውስጥ ተገኘ። ለካ ለዚህ ነበር አብረን ባደረባቸው ጊዜያቶች ሁሉ ስሜት ቆልፈ መጽሐፌ ሲታተም ሁሉም ነገር ይደርሳል የምትለኝ ነበር። እንዲ በእናትሽ በእናትሽ በቃ ሂጂ ሂጂ። አዎ ሂጂ። ወዴት? ወዴት? እሺ ወዴት? እሺ ጌቺ፣ እሺ ወዴት? እግሽ ወደ መራሽ አንቺ ደስ ወዳለሽ ከኮሚቴዎች ጋር ተነጋግረውበት ነበር። ግን ድርጅታችን በዚህ ባያዝነው አመት ሊሰራ ያቀዳቸውና ለህትመት ያዘጋጀናቸው በቂ ስራዎች አሉት። ታዲያ በቂ ስራ እንዳላችሁ ያወቃችሁ ለምን ልትቀበሉን ፈልጋችሁ? የተቀበልኩት ነው አይደለም። እቺ አንተስ ባትሆን መመሪያ መታስተላልፉት እናንተ አረላችሁ ለሚቀበሉ ሰዎች? ያም ሆነ ይህ ስህተት ነው። ይህን ስህተታችንን እናርማለን። አይመስለኝም። ይቅርታ አድርግልኝና አይመስለኝም። ምክንያቱም ጽሁፌን ከግል ማንነቴ ጋር ያያያዛችሁት ይመስለኛል። የስራዬን ብቃትና ጥራቱን መዝናችሁ ለህትመት ብታበቁልኝ ደስ ይለኝ ነበር። እሺ፣ ያም አልሆነም። ከዛም በላይ ደግሞ ከቫይረሱ ጋር እንደኔ የሚኖሩ ሰዎች የመስራት ብቃታቸው ምን ያህል ጠንካራ እንደሆነ ሊያሳይ የሚችል ምስክር የሆነ ጽሁፍ ነበር። በጣም አመሰግናለሁ። ተበቃል አስሯት በቁማ ሸጧታል። ጌታችን ሞቶ ቀርሻቱ ወንድም ጋሽ ነፍሱን ይማረውና የመጨረሻ የደግ መጨረሻ ነበር። እኔን እንኳን ተመልከት፣ ከትቢያ ፍራንስ ሆኖ የውበት ሳሎን የከፈተልኝ አፍራፊ ባይሆን ሁለታኩ እዳ አይደለም ደሱ ነገርኩ። ኤልዲዬ ተወዳለች፣ አሁንም ቢሆን ስላንተ ታስባለች። ይገባኛል። ግን ከኔ ጋር ተጣብቃ በጓደኞቿ በጎረቤቶቿ
እንዲሁም እኔና እሷን በሚያውቁ ሰዎች መጠቋቋሚያ ስትሆን ማየት ያመኛል። ስማ፣ ጽኑ ሰው ትመስለኝ ነበር። ለቃል የምታመን ጽኑ ሰው። ቆይ ለመሆኑ ተወዳታል? እጠራጠራለሁ እጠራጠራለሁ። እንዴት እንዴት? የምትወዳት ብትሆንማ የሆንከው ልውን ለምትን ንጹህ ነፍስ አትገፋትም ነበር። አልተረዳኝም። ደሱ ተረድቻለሁ፣ በደንብ ተረድቻለሁ። ሚካኤል ደብዳቤ ከራስ ጋር ተማከርበት። ያንተና የኤልዲዬ ፍቅር እንዳይናገን እጠብቃለሁ። የዛ የግርማንና የበሉን ዛቻ አርሳው፣ የፈሪዎስ ቁጣ ነው እኮ። ልክ እኔም እኮ እናገራለሁ። ድሮስ ያንድ የውበትን ጸጉር ሰራተኛን ፍልስፍና ማን እሺ ብሎ ይቀበለዋል? ሰማለ ጌታቸው፣ አንተንም ኤልዲዬንም ከልቤ ወዳቸዋለሁ፣ ከልቤ። አንብበ እንድጨረስ ትደውልላት። ለስራ ማስኬጃ ገንዘብ በቅድሚያ የምትከፍል ከሆነ መጽሐፍን ለማሳተም ቃል ገባላለሁ። ምን ያህል ገንዘብ ማቅረብ አለብኝ? 10,000 ብር። 10,000? እሺ፣ እስከ መቼ ማቅረብ አለብኝ ገንዘቡ? ከሁለት ሳምንት በፊት ወደዚህ ብታስገባልኝ ደስ ይለኛል። ትንሽ ቀኑ ላይ ማስተካከያ ብታደርጉኝ ደስ ይለኝ ነበር። መልካም፣ አንድ ሳምንት ጀምሮ ይላሉ። ጥሩ ጥሩ። ምናልባት የማቀው ነገር የለም። ቁልፍ እኮ ያለው አንተ ጋር ብቻ ነው። ቢሆንስ? ምን እያልክ ነው? ለምን ፈለግሽ? ምክንያት በቂ አይደለም ወይስ ልጅ ናት ብለህ ፈራ? ምክንያትሽ አጥጋቢ አለ ጋር ካልሆነ በአሁኑ ሰዓት 10,000 በቼክ እፈልጋለሁ። 10,000 ብር? ሄሎ፣ ደህና ናችሁ? ደህና ነበር። Thank you.
ቃልሽ ብዙ እየሰራሽ ነው አልከኝ። መቼም ኮርስ ኮርስ አታስ ሽብር አታስ አትሰራ። ምን ነው ታዲያ ብልሽቷ ቀላል ነው መስመር ወታለሽ ለምን አልከኝ? ገንዘብ ማስጠይ ከሆነ የቤቱን ካፋስ እሱም የለም። ሽንፈት ታውቃለሽ፣ አንዱን በአንዱ የማያካክሱት መራር ሽንፈት። የመኪናውን ሊብሬ እና የቤቱን ካርታ በልሞ የመኪናውን ሊብሬ አስመልሳለሁ ስል የቤቱን ካርታ አስወሰድኩት። ይሻለኛል ምን አስነክቶብኝ ይሆን? ወጣች ስቀይ ማን ላይ ዘሻለ? በደረሰብን ውርደት ፍራሽ አንጥፈን መቀመጥ የነበረብን እኛ ነበር። እናንተ ምናችሁ ተነካ? ለምን ጨዋታን ተቀማሁ ነው? የተከበረውን ቤት ከአጥንት የማይወጣ ውርደት ካተረፍሽለት በኋላ አሁን ምን ይሁን ነው? አንቺም ሰማሹ ሀገሬ ሰማው። ምን ነው ልጄ ምን በደርኩሽ? ለምን በስተርጅና የቅሌት ምርኩስ ታደርግኛለሽ? ያደጉ አባትሽ እንኳን ይህን ሳይሞታ እማ፣ እሱም እኮ ወዶ ያመጣው አይደለም። የለም የሰረቀው ገንዘብ ስረቀኝ ብሎ ለምኖት ነው። የምን ገንዘብ? ሌባ እናት ልጇን አታምንም አሉ። የመስሪያ ቤቱን ካዝና ከገነጠለ ሌባ ጋር ውለሽ ስማችን ማስጠፋትሽ ሳያንስ ለሌብነቱ ጥንቅና ትቆሚለታለሽ? ማን ነው ሌባው? እንደ አንቺ የተማርኩ ባልሆንም ነገር የማይገባኝ ማይም አታልኝ። ምንድነው ምትይኝ? ለራስሽ አስቢ። እኔማ የነፍሴን ብዬ ነገውን ሄድላችኋለሁ። ማማ እድሜ ልካችን የምናለቅስበት ጸጸት እና
ሌላው ደግሞ አንቺ የቤቱ ካርታና የመኪናው ልብሬ በሉ ጋር እንዳለ ስላልነገርሽ ከሀዘኗ ልደብቃት የምችለው ይህንን የፈጠራ ወሬ ነገርና ብቻ። ሄሎ ማን? እኔን አያውቁኝም። እሷ ካለች ታዲያ ምን አለበት እንተዋወቃ? እሺ፣ ጌታቸው እባላለሁ። የኤልዳና ጓደኛ ነው። የእኔ ወንድም፣ የስልክ ቁጥርን መጻፊያ ማስታወሻ ደብተርህን ልብ ብለህ ተመልከተው። ማን ነው? የሆነ የቀትር ሰይጣን ነው። እና ቁማር ስትጫወች ደግሞ ሁለት ነገሮችን የግድ ተቀብለሽ መብላት አለያ መበላት፣ ስትበይ ደግሞ እጅ መስጠት። ወይ ጉድ! ይህ ስልኬ ግድ ሄሎ፣ ኤልዳና? አዎ። ቤት ውስጥ ሰው አለብኝ። አሁን ደውለ ነበር? አይ አልደወልኩም። ይቺን ሁለት ቀን ስጠፊብኝ ጊዜ ሚላክ ሰሞኑን ፈተና ላይ ነበርኩ አላልኩም? እያለቀች ነው። ምንም አልሆንኩም። ጉንፋን ይዞኝ ሰሞኑን እያለፋለፈኝ። ጌትዬ አሳታሚዎቹ ፎርሙ ላይ ያልኩ ፎርሙ ላ አንድም የደወልኩት ለሱ ነው። የጠየቁኝን የክፍያ ገንዘብ ቅድሚያ ክፍያ ገንዘብ ከከፈልኳቸው መጽሐፊ በፍጥነት ይታተማል። የት ላገኝሽ? ኤሊ ጌችዬ፣ ነገ ቤት እመጣለሁ። ነገ የለውም። ትሄዳለህ? ለገንዘብ ጉዳይ ሻሸመኔ እሄዳለሁ። የማድር አይመስለኝም። ያው ካደርኩም ከነገ ወዲያ እመጣለሁ። ሰምተሽኛል? አልቆይም አልኩሽ እኮ። አሜን። ልቤ ካንቺ ጋር። ለመወሰን የቀናት እድሜ ብቻ ይቀራል።
ቀይ ሞተን ከጉያ ስር ከመትውሏ የህዋን ዘር ከመቀመሰ በፊት ምርጫን አስተካክል። እኔ እንደማትወል ከመጠቆም ሌላ የምል ነገር የለም። ውሳኔህን ከዚህ ግቢ ፊት ለፊት ካለው ሱቁ ውስጥ ዛሬውኑ አስቀምጥልኝ። Ha ha ha.
በፍጹም አይሆን። በላይ በላይ እየጠጡ ሞች አለሁ። በቁሜ ተዘርፍ ያለሁ። አረ ምንም አይሉት ነገር አለ። ወይኔ ልጄ፣ እናቴን ሊያሳጣኝ። በሷስ ቁማር አይጫወትም። እንደውም ያልታደሉ ሰው እንደው ማን ይሆን ዘርሽ አይባረክ ብሎ የረገመች? ምን ሊያተርፉ ነው እንደሚበሳጩት ማማ? እኔማ ምን ሆናለሁ? የልጆቼን መከራ እያየሁ ስጋዬን ገዳም በከታት ነፍሴ መች ታርፋለች? በቃ የሚሄደው ነገር እርግጦ ነው ማለት ነው። የምንኩስና ስርዓቱን እስክጨርስ ድረስ አንድ ሳምንት ልቆይ ነው። ኤልዲሙች አንቺ ለኔ ውድ ሴት ነሽ። አንቺን ለበሉ ሰውዬሽ እዚህ እንደጣልሽኝ ወድቄ አልቀረሁም። መልሰሽ አንሰሽ ለእናታችሁ ስል ፕላኑንም ሊብሬውንም ሰጥሻል። አንቺን ግን ለማን ማሳልፍ ያልሰጥሽ ይዤሽ ጠፋል። ወይኔ ደሱ አዲሱ፣ ለምን አታምኝም? ይህ ካላመንሽ የዛሬውን ወይም የነገውን የግርማን አቀራረብ ተመልከችና ሁሉ ነገር ትረጃለሽ። ሰላም እኮ ቀርቻ አይደለም ግን ለምን እህቱ እኮ ነኝ። ኤልዲ ግን አላዘነልሽም? አዎ እኔ የቻልኩትን ሁሉ እያደረግኩ ነው። አዎ አራሳለሁ። በቃ የተባባልነው ቦታ ይዣ ትመጣለህ።
እርግጠኛ ነኝ ትመጣለች። በቃ አንተ ከጥቂት ደቂቃ በኋላ ድንገት የመጣት አስመስልና ሊፍት ትሰጣለህ። ከዛ በኋላማ ገጠርም ይሁን ገነት አንተ የወደድከው ቦታ ትወስዳታለህ። እንዳላኮ ወጥራ እርግጠኛ ነኝ። መልካም ነገ አራሳል። ቻው። ይሄ ቀደም ብለሽ እንድትመጪ ፈጥነሽ ብያስጠራውሽ ለዚህም ብዬ በማባበል ባይሆንላችሁ እንደድሮ በጉልበት ጠለታ ተረጋጊ። አሁን ጥንቃቄ ማድረግ ነው ያለብሽ። የምታደርጊያቸው ነገር ወስኝና ሁሉን ነገር በስርዓቱ ማድረግ ብቻ ነው ያለብሽ። መሰለሽ ነጋራ ሰዓት ላይ ለማማ አንዳንድ ነገሮች እንድንገዛዛላት ፈልግ። ገዳም እንጂ ኩሽርሽር አይመስለኝም የምትሄደው። አዎ ነገሩ ያው እዛ ስትሄድ አንዳንድ ነገሮች እንዳይቸግሯት። ደግሞ እቺ ሴት ስለሆንሽ ገበያውን በደንብ ታውቂዋለሽ። አብረን እንድንሄድ ፈልግ። ብታደል እኮ እህት ነበር። ለምንድነው ይሄ ሁሉ ያስፈለገው? ምን ሆነሻል? የነገውን ገበያና እህትነትን አሁን ምን ያገናኘዋል? ደረቅና ጨካኝ ውሸት ነው። ሴትዮ ምን ሆነሻል? ሴትዮ አትበለኝ። ነገ ጭዳል ታረጋ የነበረ ይቀጣል። በልሁ ለተባለ የቀንጅል ታስፈላይ ነበር አይደል? ምን የዋጭ ሁሌም ጠባቂ ያለች። ቆይ ማን ነገረሽ? የደሱ ወፍ ልበልህ። ምን ልትሆን ነው? ወጣ።
አማራጭ አጣች። የሚረዳት ጠፋ። ሁላችንም ስግርግቦች ሆነባት። ምን የቁርሳ ላይ በመጥኩ ነው? ምን ነው አባቷ ወይስ እኔ በመጥኩ ላይ ነው ልጅ? እሷ አይደሉም ማማ። ፖሊስ ጣቢያ፣ ሆስፒታል፣ እኔም ግርማም ጌታቸውም ትሄድበታለች የተባለበት ቦታ ሁሉ አሰስናት አሰስናት አሰስናት። አንድም አየናት የሚል ሰው አልተገኘም። ምን የቁርሳ ላይ በመጥኩ ነው? ምን ነው አባቷ ወይስ እኔ በመጥኩ ዛሬ ግን በምንም ታምር አያመልጠኝ። ከዚህ በላይ ስለሱ መስማት አልፈልግ። ምን ማድረግ እንዳለብኝ ማውቀስ በሉ።
ቤት ማለት ነው ሰደገኝ። ጤና ይስጥልኝ። እንደምን አላችሁ? ተገኘችልኝ? አገኛችኋት? ማንን? ልጄን እልዳና ነው። ምንም የምናውቀው ነገር የለም። የግርማ እናት ሰው ነው? አዎ ነኝ። አይዞ አይራበሽ። አቶ ግርማ ምን ሆነ? ደውለን ለማናገር ሞከርን ግን ስልኩ አይሰራም። አይ መከራዬ፣ አይ ጣጣዬ። የእሷ ሳንሳይ ደግሞ እሱ ምን ሆነብኝ? የሰው ነፍስ አጥቶ እጁን ለጣቢያችን ሰው ይቻለሁ። ይህን መጽሐፍ እያነበብኩት ነው። ታቲ ሁሉ ጊዜ ባነበው አይሰለችኝም። ይህን ጊዜ መጽሐፉን ባልታተመ ነርሷም ታካማን ባላቀፍ እንጂ በጣም ጨከነ። ለምን ኤችአይቪስ በደሙ ሳልወርድ አለብኝ ብለህ መጽሐፉ ላይ እንዳለው ይሳቅ ይህን ሁሉ መከራ መቀበል? በእርግጧ የይሳቅን ባህሪ ለማግኘት ብዙ ተጨነቁ። እናም እውነቱን ለመናገር ይስሐቅ ነኝ ማለት ነበረብኝ። ግን እኮ ህሙማኑ የሚደርስባቸውን የስነ ልቦና ስብራት መገለል እንዳይሆን ያሉ በዚህ ደግሞ ደስተኛ ነው። መጽሐፉ በብዙ ኮፒ የተሸጠበት ምክንያት ታውቃለህ? እውነተኛ ታሪክ ስለሆነ ነው። ሲጀምረው ግን በዚህ መልኩ ያልቃል ብዬ አልነበር። ግን በቃ ነገሮቹ ሊያጋጣሚ ናቸው። አጋጣሚ? ለምንድን ነው ሁሉ ጊዜ አጋጣሚ አጋጣሚ የምትለኝ? አጋጣሚ ማለት ኤልዳና እንደወጣሽ መቅረት፣ የበልሁ፣ የግርማ፣ የደሱ፣ የማማ ታሪክ እንዲሁም የኔ እና አንቺ ታሪክ እንደገና መልሼ የሰራሁት ታሪክ ነው። ስለዚህ ይህ አጋጣሚ አይባል። አጋጣሚ ቢሆንም ሁሉም ነገር ተሳክቶ ታልፏል። ኤልዳናን አላገኘኋትም። የት እንደደረሰች አላውቅም። ግን መኖር ነበረብኝና አመታትን ቆጥሬ ከአንቺ ጋር ተገናኝ። እናም የተሰበረ ልቤን ጠገንሽልኝ። አውቃለሁ ኤልዳና መጥፋት በልብ ውስጥ ትልቅ ክፍተት ተፈጥሯል። ግን ሀሳቧን ሁሉ አሳክተህላታል። እኔም ባላቃትም ኤልዳናን ወዳታል። ሴት ልጅ ቢወለድ ኖሮ ኤልዳና እንላት ነበር። ነገር ግን ፍጹም የተወለደ ጥሩ ሴት ናት። አንቺ አንቺ ምሮሚ ከየት ነበር የምትመጣው? ከርቸሌ ግርማን ለመጠየቅ ነበር የሄድኩት። ሮም ጉዳዩን ህግ የያዘው ባይሆን ኖሮ፣ ነገሮች ሁሉ በእኔ ቅርባይነት የሚፈቱ ቢሆን ኖሮ የምትገርም ነህ። ሚሚዬ ደህና ነሽ ወይ? ዋ እንዴት ነሽ? ሰላም ነሽ? ጤናሽስ? እቺ ምንድነው? ፀጉርሽን በደንብ ያዥው እንጂ ምንድነው እንደዚህ አይነት ነገር እንዴ? በደንብ አትዥው እንዴ ፀጉርሽን? አየሽ ካለበዛ እኮ ይሰባበረብሻል። እሺ በደንብ አድርገሽ በሳሙና ትታጠቢዋለሽ፣ ከዛ በሻምፖ በደንብ አድርገሽ መያዝ አለብሽ። ሚሚዬ ቅባትም መቀባት አለብሽ፣ አለበዛ ይበጣጠስብሻል። ቆይ እንደውም የኔን ፀጉር ቤት ታውቂያለሽ? ታውቂያለሽ አይደለ? በቃ የኔን ፀጉር ቤት ካወቅሽው እስቲ እዛ ብቅ በይና በደንብ አዎ፣ ታውቂያለሽ። ብዙ ሰዎች የኔን ፀጉር ቤት ያውቁታል። ፀጉርሽን አየሽ በደንብ መያዝ አለብሽ። እሺ
ካርል ሳርሰራ ገዳም መግባት እንዴ? ለነፍሳቸው የጉዞ ሰጥሞ እግዚአብሔር ቆንጆ ይጣላል። አንተ እኛ ላለም እግዚአብሔር አታጫውት። ላይ ተመልሽ። ምንም ነው ሩስ ነይ ነይ ቡና ቡና ይኸውልሽ፣ ያው ምንም ነገር አልበላም አልፈልግም። አንተ እኔ ልሙት ያለው ያለው ለቤት ያለው ምንም ማለት ምንም አልፈልግም። ይልቅ ወፈር ያለ ቡናና በቅቤ ያለሽ ፍርፍር ነገር ባት። እንዴት ናት እቺ ነገር? እቺ ከማይረባ የሰው ድጋፍ ይሻላል። መቼውን ከልብ የማይጠፋ የነፍስ ሁኔታ ነው። አንተ ደግሞ ጌቺ ያን ያህል አታጋል። የምሬ ነው። ፀጉር ሁሉ ተመላልጦ ገብቷል አይደል? ነገ በጠዋት ትመጣለህ። በጠዋት ትመጣና ወረፋ ይዝልሃለሁ። ይህን ገላጣውን የተመላለጠውን ቦታ በዊግ በምናምን እንደፍነዋለን።